ውድ አድማጭ ተመልካቾች በአምፕሊፋየር ኤጁኬሽናል ሴንተር ዩቲዩብ ቻናል የምለቃቸውን የተለያዩ ትምህርታዊ ቪዲዮዎችን ለማግኘት መጀመሪያ ዩቲዩብ ላይ ትገባላችሁ። ከዛ አምፕሊፋየር ኤጁኬሽናል ሴንተር ብላችሁ በሰርች ባሩ ላይ ሰርች ማድረግ ነው። አምፕሊፋየር ኤጁኬሽናል ሴንተር ይሄው ነው እዚህ ጋር መጥቶልኛል። ሰርች ስላረኩት አምፕሊፋየር ኤጁኬሽናል ሴንተር ብላችሁ እንደዚህ የኤ ምልክት ያመጣላችኋል። ይህን የኤ ምልክት መልሳችሁ ክሊክ ስታደርጉት ጠቅላላን የምልካቸው ቪዲዮዎች እዚህ ውስጥ አሉ ማለት ነው። እንግዲህ ፊዚክስ ከ9 እስከ 12 ድረስ ሁሉንም ሰርቻለሁ። አሁን ደግሞ ማቴማቲክስ እየሰራሁ ነው። የተለያዩ የሞዴል ጥያቄዎችም አሉ እዛ ውስጥ። እዚህ ፕሌሊስት ውስጥ ኤ የሚለውን ከነካችሁ በኋላ ፕሌሊስት ውስጥ አሁን ማቴማቲክስ ይኸው እየሰራሁ ነው። ከዚህ ቀደም የተላኩ ፊዚክስ የአራቱም እንግዲህ ይሄ የአስረኛ ክፍል ከታች 9 አለ፣ የ11ም አለ። የተለያዩ ጥያቄዎች አሉ። የተለያዩ ጥያቄዎች በሚኖሩ ሰዓት እዚህ ኤግዛም ኩዌሽን ኤንድ አንሰር የሚለው ፕሌሊስት ውስጥ እዛ ልክላችኋል፣ ወይም እዛ ውስጥ አሉላችሁ። የተለያዩ የሞዴል ጥያቄዎችም አሉ እዛ ውስጥ አይታችሁ መጠቀም ለእናንተም ለጓደኞቻችሁም መጠቀም ትችላላችሁ። አመሰግናለሁ። ሰላም ጤና ይስጥልኝ። ስሜ ሚስተር ጋሻው እባላለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ግሬድ 12 ማቴማቲክስ ቪዲዮ ቱቶሪያል ዩኒት 4 ኢንትሮዳክሽን ቱ ሊኒየር ፕሮግራሚንግ ፓርት 4.6 በባለፈ ቪዲዮ ላይ ፈርዘር ኦን ሲስተም ኦፍ ሊኒየር ኢኒኳሊቲ አስተምሬያችሁ ነበረ። እንግዲህ ፈርዘር ማለት አካሄዳችንን ማየት ማስታወስ ይጠበቅባቸዋል ሁል ጊዜ። ለምሳሌ ሊኒየር ግራፊካል ሶሉሽን ኦፍ ሊኒየር ኢኒኳሊቲ ዋን ቫሪያብል፣ ቱ ቫሪያብል ሆኖ ደግሞ ዋን ኢኩዌሽን፣ እንደዚሁም ቱ ቫሪያብል ሆኖ ሳይመልታኒየስ ኢኩዌሽን አየን። ከዛ ደግሞ ከሁለት ሲያልፉም ደግሞ ፈርዘር ኦናል ናቸው ማለት ነው። ከዛ በላይ ሲሆኑ በተለይ ለቃላት የተለያዩ ጥያቄዎች ወይም ሪል ታይም አፕሊኬሽን ላይ በምንጠቀምበት ጊዜ ሊኒየር ኢኒኳሊቲ ሊኖራቸው የሚችለው አገላለጽ ትዝ ይላችሁ ከሆነ ኮንስትሬንት ኤክስ ግሬተር ዛን ኦር ኢኳል ቱ ዋይ እና ሶሪ ኤክስ ግሬተር ዛን ኦር ኢኳል ቱ ዜሮ እና ዋይ ግሬተር ዛን ኦር ኢኳል ቱ ዜሮ እንጠቀማለን አብዛኛውን ጊዜ ለአፕሊኬሽን ብዬ። ካልኩሌሽናችን ወይም ሶሉሽናችን ፈርስት ኳድራንት ላይ ብቻ ተወስኖ እንደሚቀር በባለፈ አይተን ነበር። ለምሳሌ አንድ ድርጅት የሆኑ ነገሮችን አመረተ ብንል ካመረተ ግሬተር ዛን ዜሮ ወይም እኩል የሆነ ካላመረተ ደግሞ እኩል የሆነ ዜሮ፣ ካመረተ ከዜሮ የተለየ ያመርታል ወይም ከፍ ያለ ማለት ነው። ግን ኔጌቲቭ የሚባል ምርት የለም። ያንን ከግምት ውስጥ አስገብተን በማቴማቲክስ እንዴት ነው ጥቅም ላይ የምናውለው የሚለውን በባለፈ አየን ማለት ነው። ባለፈው ቪዲዮ ላይ እሱን ተጠቅመናል። እሱን ዛሬም አንረሳውም። ዛሬም እንዳለ እንደተጠበቀ ሆኖ በዛሬው ቪዲዮ ላይ ማክሲመም እና ሚኒመም ቫሊዩ፣ አሁን ለምሳሌ ቅድም የጠቀሱትን ምሳሌ አንድ ድርጅት የሆኑ ምርቶችን አመረተ ስንል ማክሲመም ምን ያህል አመረተ፣ ሚኒመም የሚያመርተው ደግሞ መቼ ነው። ስለዚህ ይህንን በማቴማቲካል በማቴማቲክሳችን በዚህ በሊኒየር ኢኒኳሊቲ እንዴት እንገልጸዋለን የሚለውን ማክሲመም እና ሚኒመም ቫሊዩ ዛሬ አስተምራለሁ ማለት ነው። ከባለፈው የተወሰነ ነገር ነው የሚለየው፣ ትንሽ ልዩነት ነው ያለው፣ እናየዋለን። ግን አብዛኛውን በባለፈው ሂደት ነው የምንሄደው ማለት ነው። ሌላው ኤክሰርሳይዝ 4.6 መጨረሻ ላይ እንሰራለን ማለት ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ሀሳብ አስተያየት ካላችሁ ጻፉልኝ። ቪዲዮውን ላይክ፣ ሼር እና ሰብስክራይብ ማድረግ እንዳትረሱ። እስከ መጨረሻው አብራችሁን ሁኑ። ማክሲመም እና ሚኒመም ቫሊዩ፣ ከዛ በፊት ግን የተወሰኑ ተርሚኖሎጂዎችን እናያለን። ተርሚኖሎጂ ማለት ተርሞች ወይም እዚህ ቦታ ላይ የምንጠቀማቸው ማቴማቲካል የሆኑ ቃላት ናቸው ተርሚኖሎጂ የምንለው። የመጀመሪያው አን ኦፕቲማይዜሽን ፕሮብለም ይባላል። ይሄ እንግዲህ ሁል ጊዜ ማቴማቲክስ ላይ በተለይ መጨረሻ አፕሊኬሽኑ ላይ ስራ ላይ በምናውልበት ጊዜ የመጀመሪያው ስራችን ኦፕቲማይዜሽን ፕሮብለም ነው። ለምን? ቃላቶች ወይም ጥያቄዎች የሚሰጡን በምንድን ነው? በቃላት ደረጃ ነው። እኛ የምናውቀው ዝም ብሎ የተሰጠንን ኤክስ እኩል ይሆናል ወይም ዋይ ግሬተር ዛን ወይ ሌስ ዛን ተብሎ ይሰጠናል። እሱን ሶልቭ ማድረግ በጣም ቀላሉ ነገር ነው። ግን ከጥያቄዎች ላይ ከአፕሊኬሽን የሆነ ጥያቄ ላይ በባለፈ ትዝ ይላችሁ ከሆነ ስለዚህ ስንሰራ ነበር።
እከሌ ይሄን ያህል ወንበር፣ ይሄን ያህል ጠረጴዛ ቢያመርት እንደዚህ ብሎ ይሰጠናል። ያንን ወደ ምንፈልገው ማቴማቲክስ ኦፕቲማይዝ ማድረግ ፕሮብለም ነው። ኢንቮልቭስ ፋይንዲንግ ዘ ቤስት ፊዚብል ሶሉሽን። ፊዚብል ማለት ሁለት ወይም ከዛ በላይ የሆኑ ኢኒኳሊቲዎች ሁሉንም ሳተስፋይ የሚያደርግ ሪጅን ነው ፊዚብል ሶሉሽን የምንለው። ሴት ኦፍ ፖሲብል ሶሉሽን ሊሆን የሚችል መፍትሄ ፕሮብለም አት ሃንድ ማለት ነው። ሁለተኛው ሊኒየር ፕሮግራሚንግ ይባላል። ሊኒየር ፕሮግራሚንግ የትምህርታችን ርዕስ ነው ዋናው። ሊኒየር ፕሮግራሚንግ ሜቶድ ኦፍ ኦፕቲማይዚንግ ኦፕሬሽን ዊዝ ዘ ሴም ኮንስትሬንት ማለት ነው። ዘ ሴም ኮንስትሬንት ኮንስትሬንት የምንላቸው ዋይ ኤክስ ብለን የምንሰይማቸው ሊሆኑ ይችላሉ፣ ቁጥሮች ሊሆኑ ይችላሉ። ስለዚህ ችግሩን ኦፕቲማይዝ ሊያደርግልን በሚችል ሁኔታ መግለጽ ማለት ነው። ሜቶድ ኦፍ ኦፕቲማይዚንግ ኦፕሬሽን ነው። ወይም ዘ ሜን ኦብጀክቲቭ ኦፍ ሊኒየር ፕሮግራሚንግ ኢስ ቱ ማክሲማይዝ ኦር ሚኒማይዝ ኑሜሪካል ቫሊዩ። ሊኒየር ፕሮግራሚንግ የምንለው ዋናው ዓላማው እንግዲህ ማክሲማይዝ ኦር ሚኒማይዝ ኑሜሪካል ቫሊዩ፣ ማክሲመም ወይም ሚኒመም ፖይንቱን ለማግኘት ማለት ነው። የሊኒየር ፕሮግራሚንግ ዴፊኒሽንም ይሄው ራሱ ስለሆነ ማለት ነው። ሌላው ኢት ኮንሲስትስ ኦፍ ሊኒየር ፈንክሽን። ሊኒየር ፕሮግራሚንግ ምን ሊሆን ይችላል? ሊኒየር ፈንክሽንን የያዘ ዊች አር ሰብጀክት ቱ ኮንስትሬንት። ኮንስትሬንት የምንለው ተለዋዋጮች ወይም ቁጥሮች ሊሆኑ ይችላሉ። ኢን ዘ ፎርም ኦፍ ሊኒየር ኢኩዌሽን ኦር ኢን ዘ ፎርም ኦፍ ኢኒኳሊቲ ማለት ነው። በሊኒየር ኢኩዌሽን ፎርም ወይም በኢኒኳሊቲ ፎርም የተቀመጠ ሊኒየር ፈንክሽኖችን የያዘ ሊኒየር ፕሮግራሚንግ ልንለው እንችላለን። ሌላው ኮንስትሬንት ይባላል። ኮንስትሬንት ኢዝ ሳምቲንግ ዛት ሊሚት ኦር ኮንትሮል ዋት ዩ ካን ዱ ነው። ለምሳሌ በባለፈ አንድ ምሳሌ እዚህ ላይ ሰጥቻችሁ ባለ ስለ ኮንስትሬንት ኤክስ ግሬተር ዛን ኦር ኢኳል ቱ ዜሮ እና ዋይ ግሬተር ዛን ኦር ኢኳል ቱ ዜሮ ማለታችን የምንሰራው ስራ ፈርስት ኳድራንት ላይ ሊሚት እንዲሆን አድርጎታል። ስለዚህ እነዚህ ኤክስ ግሬተር ዛን ኦር ኢኳል ቱ ዜሮ እና ዋይ ግሬተር ዛን ኦር ኢኳል ቱ ዜሮ የምንሰራውን ስራ ኮንትሮል አድርገዋል ማለት ነው። ኮንስትሬንት ይባላል። ኢስ ሰምቲንግ ዛት ሊሚት ኦር ኮንትሮል ዋት ዩ ካን ዱ ማለት ነው። ሌላው ፊዚብል ሪጅን ይባላል። ፊዚብል ሪጅን ብለን የምንጠራው ፊዚብል ሪጅን በመሰረቱ ምን ማለት መሰላችሁ? ሁለት ወይም ከዛ በላይ የሆኑ ኢኒኳሊቲዎችን ሳተስፋይ ሊያደርግ የሚችል ግራፊካል ሶሉሽን ሪጅኑ ነው በጠቅላላ ማለት ነው። ዘ ፊዚብል ሪጅን ኢን ዘ ሴት ኦፍ ፖይንትስ ዛ ሳተስፋይ ኤቭሪ ኢኒኳሊቲ ኢን ዘ ሴት ኦፍ ኢኒኳሊቲ ማለት ነው። ሴት ኦፍ ኢኒኳሊቲ ያለን ሁለት ወይም ከዛ በላይ የሆኑ ኢኒኳሊቲዎች አሉ። ሁሉንም ሳተስፋይ ሊያደርግ የሚችል ፖይንት ወስደን ከዛ ውስጥ ሁሉንም ምንም አይነት ፖይንት ወስደን ብንተካ ሁሉም ላይ ሳተስፋይ ሊሆን የሚችል ነው ሪጅን ማለት። ትዝ ይላችሁ ከሆነ ለምሳሌ እንደዚህ ኤክስ ዋይ አለ አንደኛው ይሄ ዋይ ኢዝ ኢኳል ቱ ኤክስ የሆነ ግራፍ እና ይሄ ደግሞ ዋይ ግሬተር ዛን ኦር ኢኳል ቱ ኔጌቲቭ ኤክስ፣ አንደኛው ዋይ ሌስ ዛን ኦር ኢኳል ቱ። ስለዚህ የሁለቱ ኮመን ሪጅናቸው ይሄ ነው እንበል። ይሄ ሪጅን ይባላል፣ ፊዚብል ሪጅን ይባላል። ምንም አይነት ፖይንት እዚህ የጠቆረው ውስጥ ወስዳችሁ በኢኒኳሊቲው ላይ ብትተኩ ሳተስፋይ ይሆናል፣ ፊዚብል ሪጅን ሶሉሽኑ ማለት ነው። ፊዚብል ፖይንት ማለት ሪፈር ቱ ዘ ፖይንት ዊዝን ዲፋይንድ ሪጅን ዛ ሳተስፋይ ሰርቴን ኮንዲሽን ኦር ኮንስትሬንት። አንድ የሆነን ነገር ሳተስፋይ ሊያደርግ የሚችል ነው ደግሞ ፊዚብል ፖይንት የምንለው፣ አንድ ፖይንት ብቻ ማለት ነው። ከሪጅን ውስጥ አንድ ፖይንት ዛ ሳተስፋይ ሰርቴን ኮንዲሽን ኦር ኮንስትሬንት አስ አውትላይንድ ኢን ዘ ኮንቴክስት ኦፍ ዳታ አናሊሲስ ይላል። ይህም ሌላኛው ተርም ነው ማለት ነው። እነዚህ ሁሉ እንግዲህ ከሞላ ጎደል እስካሁን ድረስ ያያችሁትን ከዚህ ቀደም ተጠቅመናል። ዛሬ ምናልባት አዲስ ነገር ሊሆን የሚችለው ኦብጀክቲቭ ፈንክሽን ይባላል። ዛሬ የምንጨምረው በዛሬው ትምህርት ላይ የሚኖረን ኦብጀክቲቭ ፈንክሽን ወይም ስለ ትርፍና ኪሳራ የምናወራ ከሆነ ደግሞ ፕሮፊት ፈንክሽን ሊባል ይችላል። አን ኦብጀክቲቭ ፈንክሽን ኢዝ ሊኒየር ፈንክሽን ሪፕሬዘንትድ ባይ ዜድ ኢዝ ኢኳል ቱ ኤክስ ፕላስ ቢዋይ ኩዌር አር ኤ እና ቢ። እነዚህ ኮንስትሬንት ሲባሉ ኤክስ እና ዋይ ደግሞ ቫሪያብሎች ናቸው ማለት ነው። ኮንስትሬንት ማለት ኤኒቲንግ ነምበር ሊሆን ይችላል። እንግዲህ ጥያቄያችንን ስንሰራ ሊሚት የሚያደርግ እንደሆነ ከላይ ተነግረናል። ኦብጀክቲቭ ፈንክሽን ስለዚህ ይህንን ዛሬ በአዲስ መልክ እንጨምራለን ወደ ኢኩዌሽናችን ማለት ነው። ሌላኛው
Objective function mallet, real valued function whose value is to be either minimized or maximized subject to the constraint. Maximize or minimize. The objective function is needed to solve optimization problem. Optimize a minimum problem. Yet at around image at a shamel salama fellegum bitagmanal. Objective function mallet. Salin license and head salam nagging no mallet. Feasible solution. The set of value for the decision variables that satisfy all of the constraints in an optimization problem. Objective function and feasible solution. Bohalam salilai natural. Feasible solution mallet. The set of all feasible solution defines that feasible region of the problem. Namilo. Yet a can bohala salamineta camacho. Dere mecha resha term. An optimization optimal solution nominal, a feasible solution where the objective function reaches its maximum or minimum value. No. Ya optimal solution parallel back. Yemecha resha. Belenaminas kamato, mafte malen. Optimal solution nominal. Optimal solution, feasible solution, objective function. Nazihin. Nel. Nazila yetiarunacho, zario la yetech amaru termoch solhonu. እነዚህን እናያለን አሁን ቀጣይ ምሳሌ ስንሰራ ማለት ነው ሶስቱ ኦብጀክቲቭ ፈንክሽን ፊዚብል ሶሉሽን እና አን ኦፕቲማል ሶሉሽን ማለት ነው እዚህ ጋር ምሳሌ ይሰጣናል ኤ ፈርኒቸር ዲለር ዴል ኢን ኦንሊ ቱ አይተም እንግዲህ ሁለት አይተሞች ናቸው ቴብል እና ቼር ማለት ነው ሂ ሃዝ ብር 50000 ቱ ኢንቨስት ኤንድ ሃዝ ስቶሬጅ ስፔስ ኦፍ አት ሞስት 60 ፒስ A table cost bir 2500 and a chair for bir 5500 sorry he estimates that he can make profit of bir 300 from the sale of one table and bir 100 from the sale of one chair he wanted to know how many table and chair he should buy from available money so as to maximize his total profit assuming that he can sell in all the item which he buys ይለና መጀመሪያ እንግዲህ ምንድነው የምታረጉት በባለፈ የተማርነውንም እናስተውሳለን ይሄ እንግዲህ ቃላት problem ነው word problem ነው በቀጥታ problemን optimize ማድረግ አለብን በቃላት የተሰጠውን ልክ ወደ inequality form ራሳችን እሱ ስለሆነ መቀየር አለብን ከዛው እጪ ግን ምን ሰይማቸውን ራሱ ማወቅ አለብን ለምሳሌ አይተሞቹ ምንድናቸው ቴብል እና ቼር ነው የመጀመሪያው ስራ ሌት ኤክስ ማለት ቴብል ቢሆን ኤክስ ቴብል ቢሆን ቴብል ይሁንና ዋይ ደግሞ ቼር ይሁን ቼር ይሁን አሁን ይሄንን እናደርጋለን ከዚህ በኋላ ምንድነው የምናደርገው እስኪ ምን ይላል He has a bir 50,000 to invest and has a storage space of most 60 PC. Ahun yetosana limitation alla. Mendinosu yemajemmeriyaw limitation investment limitation alla. 50 shi bicha no invest miyarego. Hulettenya demo storage limitation alla. Ka 60 item belay meyaz aychilim weyim ka 60 piece belay meyaz aychilim hulettunum chairm table storage space checker alla lemaninyom mindinno x sidemer y yansal weyim ekul yihonal 60 yemejemere ihe min ibaral storage limitation allebet less than or equal to 60 x sidemer y kahulatum item ka 60 belay meyaz aychil lelo a table cost bir ወደ ኮስቱ ስንመጣ 2500 ቴብል ነው ይህ ማለት 2500 x የቴብል ሲደመር 500 የቼር y ከማን አይበልጥም ከ50000 አይበልጥም ይሄኛው ደግሞ investment limitation ማለት ነው 50000 investment limitation ሌላ ምን ተሰጥቶኛል ሌላ የሚታወቀው እነማናሉ x greater than or equal to ይሄ መቼም እንግዲህ መርሳት የለብንም አፕሊኬሽን ላይ
ሪል ላይፍ አፕሊኬሽን ላይ ስናውለው ብለን በባለፈ ተናግረናል። ዋይ ግሬተር ዛን ኦር ኢኳል ቱ 0 ይቀመጣል። ግን አልጨረስንም። ምን ይላል ከታች? ሂ ኢስቲሜት ሂ ካን ሜክ አ ፕሮፊት። ቀደም እንድና ያልኳችሁ ኦብጀክቲቭ ፈንክሽን ማለት ኦብጀክቲቭ ፈንክሽን ማለት በሌላ አባባል ምን ሊሆን ይችላል? ፕሮፊት ፈንክሽን ሊሆን ይችላል። ፕሮፊት ፈንክሽን ልንለው እንችላለን ብያለሁ። ፕሮፊት ፈንክሽን ሊሆን ይችላል። ኦብጀክቲቭ ፈንክሽን ሚንስ ፕሮፊት ፈንክሽን፣ ትርፍና ኪሳራ ላይ የምናወራ ከሆነ ማለት ነው። የፕሮፊት ፈንክሽን ተዚላችሁ ከሆነ ዜድ ኢዝ ኢኳል ቱ ኤኤክስ ፕላስ ምንድን ነው የሚለው ቢዋይ ነው። ኤኤክስ ኤንድ ቢዋይ፣ ኤ እና ቢ ኮንስትሬንት ኤንድ ኤክስ ኤንድ ዋይ ቫሪያብል። እስኪ እነሱ ፕሮፊት ዘ ፕሮፊት ኦፍ ብር 300 ፍሮም ሴል ኦፍ ቴብል፣ ቴብል ከሸጦ 300 ብር። ይህ ማለት ኤ ስንት ነው ማለት ነው? 300 ነው ማለት ነው። ኤ 300 ነው። 300 ኤክስ ሲደመር ሌላ ደግሞ ቼር ሸጦ 100 ነው። ቢ ስንት ነው ማለት ነው? 100 ነው ማለት ነው። 100 ዚ ኳል ቱ ዜድ። ይሄኛው ኦብጀክቲቭ ፈንክሽን ይባላል። ኦብጀክቲቭ ፈንክሽን። ስለዚህ ኦብጀክቲቭ ፈንክሽን ምን እንደሆነ በኋላ ምሳሌው ላይ እናያለን ያልኩት ለዚህ ነው። እንግዲህ ሁለት ነገሮች ይቀራሉ፣ ኦፕቲማል ሶሉሽን እና ፊዚብል ሶሉሽን የምንለው ማለት ነው። ስለዚህ ኦብጀክቲቭ ፈንክሽናችን ይሄ ነው። እነዚህ ኦፕቲማል ፕሮብለሙን ኦፕቲማይዝ አድርገን በዚህ መልኩ ገልጸናል ማለት ነው። ከዚህ በኋላ የሚቀረን ሲምፕሊፋይ ማድረግ ማቃለል ነው። ዋናው ጉዳይ ይህንን መጨረሻ ላይ ነው የምንጠቀመው፣ ትርፉም መጨረሻ ላይ ነው የምንሰራው። እዚህ ጋር ግን መቃለል ካለባቸው መቃለል አለብን፣ ልክ ሪራይት ማድረግ አለብን። ልክ በባለፈ እንደሰራ ነው ማለት ነው። ምንድን ነው ዋይ በዚህ ፎርም መጠቀስ አለበት። ዋይ ማይነስ ኤክስ ፕላስ ሲክስቲ ማለት ነው። ሶሪ ይሄ አይዞርም፣ ያው ሌዛን እንደሆነ ነው። ሌዛን ማይነስ ኤክስ ፕላስ ሲክስቲ። ሁለተኛው ላይ ደግሞ ሁሉንም ለአምስት መቶ ብታካፍሉት ዋይ ሌዛን ኦር ኢኳል ቱ ኔጌቲቭ አምስት ኔጌቲቭ ፋይቭ ኤክስ ፕላስ 100 ነው የሚሆነው። 100 ይሆናል። ሌሎቹ እንዳሉ ኤክስ ግሬተር ዛን ኦር ኢኳል ቱ ዋይ፣ ዋይ ግሬተር ዛን ኦር ኢኳል ቱ ሶሪ ኤክስ ግሬተር ዛን ኦር ኢኳል ቱ 0፣ ዋይ ግሬተር ዛን ኦር ኢኳል ቱ 0። ይሄ ሲምፕሊፋይ ሆነ። ይሄ ሪራይት አድርገን ሲምፕሊፋይ አድርገናል። እሺ ከዚህ በኋላ ምንድን ነው ድሮው ዘ ግራፍ። ግራፉን ድሮው እናደርጋለን። ድሮው ላይን ነው። ይህ ማለት ኢኩዌሽንን እንጠቀማለን ማለት ነው። እዚህ ጋር ልምጣና ከላይ የሰራ ነው ወደ ኢኩዌሽን ልቀይረው። ዋይ ኢዝ ኢኳል ቱ ማይነስ ኤክስ ፕላስ 60 ማይነስ ኤክስ ፕላስ 60 እንደዚሁም ዋይ ኢዝ ኢኳል ቱ ማይነስ 5 ኤክስ ፕላስ 100 ፕላስ 100 ዋይ ኢዝ ኢኳል ቱ 0 እና ኤክስ ኢዝ ኢኳል ቱ 0። ስለዚህ የዚህን ግራፍ እሰራለሁ ማለት ነው። የዚህን ግራፍ እሰራለሁ። እዚህ ጋር ልምጣና ግራፌን በዚህ ጋር ላስቀምጥ። እዚህ ጋር ግራፉን እንደዚህ ላስቀምጥ። ይሄኛው ኤክስ ነው አክሲሱ ማለት ነው። ይሄኛው ዋይ ነው። እዚህ ጋር 0 0 አለ። አሁን ከላይ ኤክስ ኢንተርሰፕት እና ዋይ ኢንተርሰፕት መጠቀም ይኖርብናል። ለዋይ 0 ብሰጥ የዚችን እዚህ ጋር ያለውን ፊት ለፊት፣ ለኤክስ 0 ብሰጥ ዋይ 60 ይመጣል። በጣም ጥሩ። እንደዚሁም ለዋይ 0 ብንሰጥ ደግሞ ዋይ ኤክስ ኢንተርሰፕት ማለት ነው። ኤክስም 60 ነው የሚመጣው። 60 60 ማለት ነው። 60 60 ስለዚህ ይህንን እስኪ በሀያ በሀያ ልክፈለው። እዚህ ጋር 20 እዚህ ጋር 40 እዚች ጋር 60 እንደዚሁም እዚህ ጋ 80 እስከ 100 ድረስ ብሄድ ይበቃኛል። ይሄኛው 100 ወደዚህ ደግሞ እንደዚሁ 20 40 60 እዚህ ጋ 80 100
በጣም ጥሩ። 60-60 ማለት ይች ናት። ላይናችን ምንድን ነው? ሶሊድ ነው። ስለዚህ ይህን ሁለት ፖይንት ላገናኘው። ይሄ ዋይዝ ኢኳል ቱ ማይነስ ኤክስ ፕላስ 60 ነው። ማይነስ ኤክስ ፕላስ 60 ነው። ሁለተኛው ኤክስ ኢንተርሰፕት እና ዋይ ኢንተርሰፕት ብጠቀም ለኤክስ 20 ይመጣል። ኤክስ 20 ነው የሚሆነው። ዋይ 100 ነው የሚመጣው። ዋይ 100። ስለዚህ እዚች ጋር በዚህ ላይ ይሆናል ማለት ነው። ይሄኛው ዋይ ኢዝ ኢኳል ቱ ማይነስ 5x ማይነስ 5x ፕላስ 100 ማለት ነው። እነዚህ እስከታች ያሉት ዋይ ኢዝ ኢኳል ቱ 0 ኤክስ ኢዝ ኢኳል ቱ 0 በአክሲሱ ላይ ተደርበው ያሉ ናቸው። ስለዚህ አሁን ደግሞ ምንድን ነው የማደርገው? ማጥቆር ነው ወይም ሼድ ማድረግ ነው። ከላይ ኢኒኳሊቲው ላይ አይታችሁ ከሆነ ከላይ ያሉት ሁለቶቹ ምንድን ናቸው? ያንሳል ወይም እኩል ይሆናል ነው የሚለው። ያንሳል ወይም እኩል ይሆናል ከሆኑ ደግሞ ወደዚህ ከላይ ናቸው በታች ነው የሚሆነው። ቢሎ ዘላይን ነው የሚሆነው ማለት ነው። ሼድ የሚሆነው የሁለቱም ኢኒኳሊቲዎች ቢሎ ነው የሚሆነው። ከታች ዋይ እና ኤክስ ደግሞ ግሬተር ግሬተር ናቸው። ግሬተር ግሬተር ሲሆኑ ደግሞ የኤክስ ወደ ራይት ይሆናል፣ የዋይ ደግሞ አፓርት ይሆናል ማለት ነው። ሶሮ ከታች ያሉት ሁለቶቹ ዲተርማይን የሚያደርጉት ፈርስት ኳድራንት መሆኑን ነው። ይቺ የጠቆረችዋ ብቻ ሶሉሽን ይባላል። ይሄ ፊዚብል ሪጅን ትባላለች። ይቺ እንግዲህ ከላይ ያሉ ተርሞችንም እዚህ እንጠቀማቸዋለን። ፊዚብል ሪጅን የምንለው ይሄ ነው። እዚህ ውስጥ በሁሉም ይቺ የጠቆረችዋ ፓርት ፊዚብል ሪጅን ይባላል። ከዚህ ውስጥ እንግዲህ ኮኦርዲኔት እናወጣለን። ለምን? አላማችን ማክሲመም እና ሚኒመም ፕሮፊቱን ለማግኘት ነው። ስለ ፕሮፊት ነው የሚወራው። ስለዚህ ማክሲመም ፕሮፊት የት ነው፣ ሚኒመም ፕሮፊት የት ነው የሚለውን ለማወቅ ነው። ስለዚህ እያንዳንዱ ኢንተርሴክሽን ፖይንቶችን እዚህ ቦታ ላይ እናወጣለን። ኢንተርሴክሽን ፖይንት እዚህ ጋር የመጀመሪያው ኢንተርሴክሽን ፖይንት ኮርነር ፖይንት ቨርቴክስ ልትሉ ትችላላችሁ እናንተ። ከፊዚብል ሪጅን ውስጥ የምናወጣቸው ናቸው። ከፊዚብል ሪጅን ውስጥ የምንወስዳቸው ፖይንቶች ናቸው። ኮርነር ፖይንት ወይም ቨርቴክስ ብላችሁ ልትሰይሟቸው ትችላላችሁ። ለማንኛውም እስኪ እነማን ነማ ናቸው? እዚች ጋር ልምጣ። መጀመሪያ ከታች ተመልከቱ፣ ማን አለ? 00 እዚች ከታች። ከዛ ደግሞ ሁለተኛው እዚህ ጋር የተቋረጡበት ማናማ የተቋረጡበት ለሚለው 00 ማለት ዋናው ኤክስ እና ዋይ የተቆራረጡበት ቦታ። ዝቅ ብለን ስንሄድ ደግሞ የኤክስ 20 የዋይ 0 አለች። እንትን እዚህ ጋር ልጠቀምላችሁ። 00 ማለት ይች ናት። ሌላኛዋ ቨርቴክስ ደግሞ የተቆራረጡት አሁን የጻፍኳት ይች ናት። እሺ፣ ሌላ ደግሞ እዚች ጋር ይኸው ወጥቼ እዚህ ጋር የተቆራረጡበት ሌላ እንዳለ ማን ነው እሱ? የኤክስ ዋጋ 0 የዋይ ዋጋ 60 ማለት ነው። ሌላ ይቺ ፖይንት ናት። እዚች ጋር አንድ የተቆራረጡበት ቨርቴክስ አለች። ይችን እንዴት ነው የምናገኘው? ሁለቱ ላይን እኩል ይሆናል ብለን ማለት ነው። ሁለቱ የተቆራረጡትን ላይን እኩል ይሆናል ብለን ነው የምንሄደው። ዛት ሚንስ ማይነስ 5x ፕላስ 100 ኢዝ ኢኳል ቱ ማይነስ ኤክስ ፕላስ 60 ማይነስ ኤክስ ፕላስ 60 እዚህ ጋር ማይነስ 4x ማይነስ 4x ኢዝ ኢኳል ቱ ማይነስ 40 ኤክስ ኢዝ ኢኳል ቱ 10 ማለት ነው። የኤክስ ዋጋ 10 እዚች ጋር ሄድና የኤክስ ዋጋ 10 የዋይ ዋጋስ? ዋይ ዋጋ ደግሞ አንዱ ላይ መተካት ነው። 10 በተካ 50 ይመጣል። ከሁለት አንዱ ላይ መተካት 50 ነው የሚመጣላችሁ። ስለዚህ ከታች ልውረድና 10 50 አለኝ ማለት ነው። 10 50 እነዚህ የተቆራረጡበት ፖይንቶች ናቸው። አንድ ስቴፕ ብቻ ነው የሚቀረኝ ጥያቄውን ልጨርስ፣ ማክሲመም እና ሚኒመም የት ላይ እንዳለ ለማወቅ ማለት ነው። እነዚህን ኮኦርዲኔቶች ወስጄ ኦብጀክቲቭ ፈንክሽኑ ላይ ሰብስቲትዩት ማድረግ ነው። ናው ሰብስቲትዩት ኢንቱ ኦብጀክቲቭ ፈንክሽን። እነዚህን ሰብስቲትዩት እናደርጋለን። ሰብስቲትዩት ኦብጀክቲቭ ፈንክሽኑ ላይ ማለት ነው። እዚህ ጋር ሰብስቲትዩት ኢንቱ ኦብጀክቲቭ ፈንክሽን
objective function ወይም profit function ያልነው ከላይ ያስቀመጥኳት ትዝ ይላችሁ ከሆነ objective function ላይ ማለት ነው objective function objective function ማለት ነው z is equal to ብዬ የሰራሁላችሁ ማለት ነው z is equal to ማለት ነው 300x ከላይ ትዝ ይላችሁ ከሆነ 300x ሲደመር 100y ማለት ነው 100y ጥሩ እነዚህ እንግዲህ ፊዚብል ሶሉሽን ምንላቸው ልናመጣ ነው ማለት ነው ከላይ ኦብጀክቲቭ ፈንክሽን ምን እንደሆነ ነግሬያችኋለሁ አሁን ፊዚብል ሶሉሽኑን እየሰራሁ ነው የመጀመሪያው ዜድ 00 ላይ መጀመሪያው ዜድ 00 ላይ ምን ይሆናል ሲ 00 ብትተኩ 300 ሲባዛ በ0 300ን በ0 አባዙት 100ን በ0 አባዙት ምን ይሆናል ሲባዛ በ0 ይሆናል 0 ነው ውጤቱ ሲጋ በ0 ብታባዙት ሁለተኛ z 20 0 ላይ ቢሆን የx ዋጋ 20 ማለት ነው 300 ሲባዛ በ20 ይሄንን በስንት ታባዛላችሁ በ20 ሲደመር 100ን በ0 ማለት ነው 100 በ0 ውጤቱ ስንት ይመጣል 3 በ2 6 6000 ይመጣላችኋል 6000 ይመጣል ሌላው z 0 60 ላይ ለx ዋጋ 0 ለy ዋጋ 60 ማለት ነው ናው 300 ሲባዛ በ0 ይሄንን በ0 አባዛለሁ ሲደመር 100ን በ60 ማለት ነው 100ን በ60 ስለዚህ 6000 ይሆናል ይሄም ተመሳሳይ ውጤት 6000 ሶሪ 6000 የመጨረሻው z 10 50 ላይስ 50 ማለት 300ን በ50 አባዙት ሶሪ 300ን በ10 ሲደመር 100ን በ50 አባዙት ስንት ይመጣል 8000 ይመጣል በጣም ጥሩ አሁን የሰራሁላችሁ ይሄ z00 z20 ምናምን ያረከረኩት feasible solution ነው ከላይ የተጠቀምኳት በሰማያዊ objective function ይባላል ከዛ ውጭ ያለውን በባለፈ intersection point ይያልኩ ሳወጣላችሁ ስለነበረ ምንም ቀላል point ወይም feasible point ብለን መጥራት እንችላለን ማለት ነው እዚህ ጋር የጠቀስኩላችሁን ቁልቁል እዚህ ጋር ያወጣሁትን 00 20 ምናምን feasible point ናቸው ይሄ feasible solution ነው አንድ ነገር ብቻ ቀረ ኦፕቲማል ሶሉሽን ከላይ ከነገርኳችሁ ተርም ውስጥ ኦፕቲማል ሶሉሽን ኦፕቲማል ሶሉሽን ማለት ከዚህ ውስጥ ነው የምንመርጠው መልሱን ማለት ነው ጥያቄው ላይ ተዚህ ላችሁ ከሆነ ምንድነው የሚለው we can make profit እና አታች maximize የሚላል maximize his total profit ፕሮፊቱን maximize ለማድረግ ከዚህ ውስጥ ማንኛው ነው መልሳችን ነው ሁለት ጊዜ 6 ሻለ አንድ ጊዜ 0 አለ አንድ ጊዜ 8 ሻለ ስለዚህ መልሱ ምን ሆነ so the maximum profit so እዚህ ቦታ ላይ ምን ይሆናል ማለት ነው the maximum profit the max profit maximum profit አችን ምንድነው ማን ላይ ነው ማለት ነው 10 ወንበሮች ቴብል ማለት ነው 10 ቴብል and 50 chair 10 50 at ወይም 10 50 እዚች ጋር at profit at 10 50 ወይም 10 ወንበሮች እዚህ ጋር ለጻፈው buying 10 table 10ዎቹ ምንድናቸው table ከገዛ እንደዚሁም 50 chair 50 ደግሞ chair 50 chairs ማለት ነው maximum profit at 1050 buying 10 table and 50 chair ማለት ነው ሚኒመሙ ምንም ካልገዛ 00 ማለት ወንበሩንም ምኑንም ከተወ ምን ትርፋለህ
ትርፍ ይኖረን ይችላል ካልገዛ ያው አንድ ነጋዴ የሚያተርፈው ገዝቶ ከሸጠ ነው አርፎ ከተቀመጠ ምን ትርፍ ያመጣል ስለዚህ ሚኒመማችን ምን ይሆናል ማለት ነው የመጀመሪያው 00 ማለት ነው ከዛው እጭ ግን 20 አንዳንዴ ወንበሮችን ብቻ ቼሮች ይሄን ቴብሉን ጠረጴዛውን ወንበር ቼሮን ወንበሯን ብቻ የሚገዛ ከሆነ ማክሲመም የሆነ ፕሮፊት አያገኝም ግን ፕሮፊት አለው በውስጡ ማለት ነው በውስጡ ፕሮፊት ይኖረዋል ማለት ነው ለምሳሌ 60 ቼሮችን ብቻ ቢገዛ 6000 ብር አለ 20 ወንበር ጠረጴዛዎችን ቢገዛ 6000 ፕሮፊት አለ ማለት ነው 00 ምንም ካልገዛ ግን ሚኒመሙ ማለት እዚህ ቦታ ላይ ነው በሌላ አባባል ግራፊካሊ እንደዚህ ሶልቭ ስናደርግ እንግዲህ ፈርስት ኳድራንት ላይ ነው እንደዚህ አይነት ሶሉሽን የሚያርፈው ይያልን እየተነጋገርን ስለሆነ በራይት በኩል ያለው ፖይንት በራይት በኩል ያለው ሞስት በተለይ ሁለቱን የሚያዘ ኤክስንም ዋይንም የሚያዘ የመልስ የመሆን እድል አለው ግን እኔ ገምቱ ይያልኩ ሳይሆን ቀላል ስቴፕ ነው ቀላል ስቴፕ ነው ይሄርኩት ይሄው መጀመሪያ ጊብን አወጣው ከዛ ኦፕቲማል ኦፕቲማል ፕሮብለሙን በዚህ መልኩ ገለጽኩ ሲምፕሊፋይ አደረገው ኦብጀክቲቭ ሶሉሽኑን አወጣው ኦብጀክቲቭ ፈንክሽኑን አወጣው ከዛ በኋላ ግራፍን የሰራሁት ግራፉ ላይ ያሉትን ፖይንቶች ወስጄ በዚህ በዚህ ቦታ በኦብጀክቲቭ ፈንክሽኑ ላይ ሰብስቲቲዩት አደረኩት ከዛ ነገረኝ ማለት ነው በዚህ መልኩ ነው የምንሰሩት የመጀመሪያው ኤክሰርሳይዝ 4.6 ተመሳሳይ አይነት ጥያቄ ነው ያለው ከላይኛው ጋር የሚለየው ኦብጀክቲቭ ፈንክሽኑ ላይ ነው ኦብጀክቲቭ ፈንክሽኑ ላይ ላይ 100 ይላል እዚህ 200 እንትን ላይ 300 ይላል እዚህ 200 100 ያለውን 50 በግማሽ የቀነሰው ኦልሞስት ምን ይጠይቀናል find the linear object function of the profit b what is the maximum profit in the dealer make ማለት ነው ፕሮፊቱ ማክሲመም ፕሮፊት ጠይቀናል ከላይ ያለው ማለት ነው ራሱን መገልበጥ ማለት ነው እንግዲህ የተወሰነ ቦታ ላይ ስንደርስ ብቻ ነው የሚለያየው የገዛው አይተም ራሱ x table ነው x table ነው table ነው y ደግሞ ምንድነው chair ነው chair ነው most simplify አድርገን ነው የምንሰራው ብዙ እንትን አንደለም ከዛ ምንን እናወጣለን ኦፕቲማይዝ የሆነው ፕሮብለሙን ኦፕቲማይዝ እናደርጋለን ከላይ የሰራ ነው ነው ብያቸዋለሁ x ሲደመር y less than or equal to 60 ይሄ እንኳን ራሱ አልተቀየረም እንደዚሁም 2500x 2500 ያንዱ የቴብል ዋጋ ነው 500 ደግሞ ያንዱ የቼር ዋጋ ነው 500x y ከ50000 ብር ያንሳል የመጀመሪያው storage limitation ይሄኛው investment limitation መብለጥ የለበትም ይያልን ነው ወሰኖብኛል እንዳይበልጥ ከ60 በላይ መያዝ አይችልም storage limitation ከ50ሽ በላይ invest ማድረግ አይችልም ይሄ investment limitation የገንዘብ ነው x greater than or equal to 0 y greater than or equal to 0 ች አትቀር first quadrant መሆኑን ነው የሚነግረን ይሄ first quadrant ላይ መሆኑን ነው የሚነግረን ይሄንን ወደ ሲምፕሊፋይ ላድርግና እዚህ ጋር ላምጣው y greater than ወይም rewrite sorry less than ነው greater than የለም እዚህ less than minus x plus 60 ይሄን ደግሞ ለ500 ሁሉንም አካፍዬ ቦታ አቀያይሬ ላስቀምጥ minus 5x plus 100 ነው የሚሆነው ጋር plus 100 እንደዚሁም ሌሎቹ ችግር የለውም x greater than y 0 y greater than 0 እዚህ ጋር draw line ከዚህ በኋላ የምናደርገው ምንድነው draw the lines ማለት ነው the line ላይኑን ወይም ግራፉን draw ነው የምናደርገው draw ለማድረግ ደግሞ equation ያስፈልገኛል equation ማለት ይሄንን እኩል ይሆናል ብሎ ማስቀመጥ ማለት ነው ስቴፖቹን እንግዲህ በሂደት እየጻፍኩት ነው እዚህ ጋር 60 minus 5x plus 100 እዚህ ጋር 100 እንደዚሁም y is equal to 0 x is equal to 0 x እና y 0 0 ብዙ ጊዜ አይሳሉም ለምን ተደረበው ነው ያሉት አክሲሱ ላይ ስለሚደረቡ
ዋናዎቹ ሁለቱ ከላይ ያሉትን ብቻ ነው። ቀጣይ ስቴፕ ኤክስ ኢንተርሰፕት እና ዋይ ኢንተርሰፕቱን እንፈልጋለን። ከላይ በተለይ ከሁለቱ ላይን ላይ ኤክስ ኢንተርሰፕት እና ዋይ ኢንተርሰፕት እዚህ ጋር እንደምትመለከቱት ዋይ ኢኳል ቱ ኔጌቲቭ ኤክስ ፕላስ 60 ነው የሚለው። ኤክስ ኢንተርሰፕት ማለት ለዋይ 0 መስጠት ማለት ነው። ስለዚህ ኦርደር ፔሮቹ እዚህ ጋር ለኤክስ 0 ስንሰጥ ዋይ 60 ይመጣል። እንደዚሁም ለኤክስ 0 በአንጻሩ ለዋይ 0 ስንሰጥ ኤክስም ራሱ 60 ነው የሚመጣው። ሁለተኛው ላይ ደግሞ ይሄ የመጀመሪያው ኢኩዌሽን የማን ነው? ዋይ ኢዝ ኢኳል ቱ ኔጌቲቭ ኤክስ ፕላስ 60 ለሚለው ማለት ነው። ሁለተኛው ደግሞ ዋይ ኢዝ ኢኳል ቱ ማይነስ 5x ፕላስ 100 ለሚለው እዚህ ጋር ኤክስ ኢንተርሰፕት ለኤክስ 0 ብንሰጥ ዋይ 100 ነው የሚመጣው፣ 100 ይመጣል። እንደዚሁም ለኤክስ ሶሪ በአንጻሩ ደግሞ ለዋይ 0 ብትሰጡ እዚህ ቦታ ላይ ኤክስ ስንት ነው የሚመጣው? 20 ይመጣል ማለት ነው። ያው ከላይ እየሰራ ነው ምሳሌው ላይ እስካሁን ድረስ ምሳሌው ጋር ካለው ጋር ተመሳሳይ ነው፣ ምንም ልዩነት የለው። ስለዚህ ይህም መሰረት አድርገን ግራፉን እንሰራለን። እዚህ ጋር ግራፉን መስራት እንችላለን። እዚህ ጋር 20 40 በ20 በ20 ልክፈለው። እዚህ ጋር 60 80 እንደዚሁ 100 100 ማለት ነው። ወደ ላይም ያለውን በተመሳሳይ 20 40 60 እያልን ይህን እንከፍላለን። 60 80 እና 100 እስከ 100 ድረስ ይበቃኛል። እዚህ ጋር 100 እሺ፣ መሀል ላይ የሚቆራረጡበት 00 ነው። አሁን ከላይ የተሰጡኝም ፓርት እንትኖች ላስቀምጥ። በነገራችን ላይ x is equal to 0 እና y is equal to 0 በአክሲሱ ላይ ስለሚደረብ ችግር የለውም። ስለዚህ ፈርስት ኳድራንት ላይ እንደሆነ አስቤ እንትንላለሁ። ወይም ካስፈለገ ደግሞ ይሄን እንትኑን ቀይሬ እዚህ ጋር ምን ማድረግ እችላለሁ? ላይኑን መደረብ እችላለሁ። ይህ ማለት x is equal to 0 ማለት ነው። ሌላም በዚህ ላይ አንድ ላይን ብደርብ ምን ይሆናል? y is equal to 0 የሚሆንበት ማለት ነው። አሁን ይሄኛው x axis ከላይ ያለው ደግሞ y axis። አሁን ፖይንቶቹን እናስቀምጥና ድሮው እናድርግ። 0 60 ማለት y ዋጋ 60 እዚህ ጋር ነው ያለው። ስለዚህ ሶሊድ ነው የሚሆነው ላይኑ፣ ምክንያቱም ሌስ ዛን ኦር ኢኳል ቱ ስለሆነ ማለት ነው። እዚህ ጋር በዚህ መልኩ ትሰራላችሁ። y is equal to minus x plus 60 ማለት ነው። ሁለተኛው ደግሞ መቶ እና 20 ነው የሚለው የኤክስ ዋጋ 20 ማለት ይሄ ነው፣ የዋይ ዋጋ 100። ስለዚህ በዚህ ላይ እንደዚህ እንሰራለን። ይሄኛው ዋይ ኢዝ ኢኳል ቱ ማይነስ 5x ማይነስ 5x ፕላስ 100 ማለት ነው። አሁን እዚህ ጋር የሚጠቁረው ይሄኛው ፓርት ነው። እዚህ ውስጥ ያለችው ፓርት ትጠቁራለች። ሁሉም ሌዛን ስለሆነ የጋራቸው እዚች ውስጥ ትሆናለች ማለት ነው። ከዚህ በኋላ ኦርደር ፔሮቹን ነው የምናወጣው። ስንት ኦርደር ፔር አለ እዚህ ጋር? የመጀመሪያው ኮርነሩ ማለት ነው። ኮርነራችን ኮርነር ብለን የምንጠራው ዘ ማክሲመም ፖይንት ኦር ቨርቴክስ ኦፍ ዘ ፊዚብል ሪጅን ብለን የምንጠራቸው እነዚህ ሁሉም ላይኖች የተቋረጡበት ማለት ነው። የመጀመሪያው 00፣ ሁለተኛው ደግሞ ከዚህ ጋር 20 ማለት ነው። 20 ላይ ሶስተኛው ደግሞ ወደ ላይ ልውጣና ዋይ ዋጋ 60 የኤክስ ዋጋ 0 ማለት ነው። ይህ አለ። የመጨረሻ እዚች ጋር ያለችዋ ፖይንት ናት። እዚህ ውስጥ ያለችዋ ፖይንት ሁለቱን ኢኩዌሽን እኩል ይሆናል ብለን የምንሄደው ማለት ነው። ከዛ የሚቋረጥበትን ቦታ እናገኘዋለን ማለት ነው። ስንት ነው የመጣልን? ላይ ምሳሌው ላይ ስለሰራ ነው ብዙ መድከም አይጠበቅብንም። 10:50 ማለት ነው። ስለዚህ ይሄኛው 10:50። አሁን እነዚህ ቨርቴክሶች ናቸው። ቨርቴክሱን አግኝተናል። ቨርቴክስ
ሁሉንም ቨርቴክስ ካገኘን በኋላ እነዚህን ኮኦርዲኔት ፖይንቶች ሳብስቲቲዩት ኢንቱ ኦብጀክቲቭ ፈንክሽን ኦብጀክቲቭ ፈንክሽኑ ላይ ሳብስቲቲዩት እናደርጋለን ማለት ነው። እነዚህን እዚህ ጋር ኮርነር ፖይንቶቹን ሳብስቲቲዩት እናደርጋለን ኦብጀክቲቭ ፈንክሽኑ ነው። ኦብጀክቲቭ ፈንክሽኑ ተዚላችሁ ከሆነ የዚህኛው ከምሳሌው የሚለየው 200x ሲደመር 50y ነው 50y ነው። ስለዚህ እዚህ ቦታ ላይ ሳብስቲቲዩት ያደረግን ማክሲመም እና ሚኒመም ፖይንቱን ለማወቅ እንችላለን ማለት ነው። አሁን እዚህ ጋር ፊዚብል ሪጅን አግኝተናል። ፊዚብል ፖይንቶች ወይም ፊዚብል ሶሉሽን ላይ ነን። አሁን ከፊዚብል ሶሉሽን በኋላ ኦፕቲማል ሶሉሽን እናመጣለን ማለት ነው። ስለዚህ ለማንኛውም እነዚህን ኮኦርዲኔቶች የመጀመሪያው 00 ነው 0,0 ለኤክስም 0 ለዋይም 0 0 ከላይ አተካኩን ምሳሌ ላይ ስለነገርኳችሁ እዚህ ቦታ ላይ መተካት ነው። ሁለተኛ ደግሞ ስንት ነው የሚለው 20 0 ነው። ለኤክስ 20 ስንሰጥ ምን ይሆናል? 200 በ20 ይሆናል። 200 ሲባዛ በ20 ሲደመር 0 ይመጣል። ኤኒ ነምበር መልቲፕላይድ ባይ 0 0 ይሄ ስንት ነው የሚመጣው? 4000 ማለት ነው 4000 ከዛ በኋላ ዜድ 0 ይሄ ኦብጀክቲቭ ፈንክሽን ነው። በዜድ ሪፕሬዘንት ያደረኩት ኦብጀክቲቭ ፈንክሽኑ ነው which is equal to በዋይ ቦታ ላይ 60 መተካት ነው። 50 ሲባዛ በ60 ስለዚህ 0 ሲደመር 50 ሲባዛ በ60 ማለት ነው 50 በ60 ስንት 3000 ሆነ 3000 የመጨረሻው ዜድ 10 እና 50 ላይ ማለት ነው። ስትፈልጉ 10 በ200 2000 ይሆናል። 2000 ሲደመር 50 በ50 ደግሞ 2500 ይሆናል። 2500 ቶታል ስንት ይመጣል ማለት ነው? 4500 ማለት ነው። ናው አሁን ማክሲመም እና ሚኒመም ፖይንታችንን አግኝተናል። እንግዲህ ሚኒመም 0 ነው። ሚኒመሙ 0 ነው። ምንም ካልገዛ ማለት ነው። ሳይገዛ መሸጥ የለምና ያው መግዛት አለበት። ስለዚህ ሚኒመሙ 0 ነው። ግን እኛ ማክሲመሙን ነው የተጠየቅነው። ቢ ላይ እየጠየቀን ማክሲመሙን ስለሆነ ምን እንላለን? ሶ ዘ ማክሲመም ፖይንት አት 1050 ላይ ማለት ነው። ዘ ማክስ ፖይንት ብላችሁ ዜጋ ዘ ማክስ ፖይንት አት 1050 ኦር ባይንግ ምንድን መግዛት ያለበት ባይንግ 10 ቴብል ኤንድ 50 ቼር ማለት ነው። 10 ቴብል ኤንድ 50 ቼር ማለት ነው። ያው ተመሳሳይ ነው። ኦብጀክቲቭ ፈንክሽኑ ላይ ብቻ ነው ከምሳሌው ጋር የሚለያየው። ሌላ ምንም የሚለየው ምሳሌ ከምሳሌው የሚለየው ምንም ነገር የለው። 1050 ነበር እዛ በምሳሌው ላይ። ስለዚህ ቀለል ያለ ኤክሰርሳይዝ ነው ማለት ነው የሰጣችሁ። ያው አመሳስሎ ነው የሰጣችሁ። ቀላል ነው። መጽሐፉ ላይ ትንሽ ረጅም ነው። ምናልባት ከቻላችሁ እኔ የሄድኩበት ስቴፕ ከገባችሁ በጣም ቀላሉ ይሄ ነው። ምንድን ነው ያደረኩት? መጀመሪያ አወጣሁ። ኤክስ ማለት ቴብል ነው፣ ዋይ ማለት ቼር ነው አልኩ። ከዛ በኋላ እዚህ ጋር ፕሮብለሙን ሙሉ በሙሉ ወደ ማቴማቲካል ኢንኢኳሊቲ ቀየርኩት። ከዛ በኋላ ሲምፕሊፋይ አደረኩት። ሁለተኛው ላይ ሲምፕሊፋይ ካደረግኩ በኋላ ላይኑን ልሰራ ስለሆነ ድሮ ላይን እኩል ይሆናል አደረግኩ። እኩል ይሆናል ካደረግኩ በኋላ ኤክስ ኢንተርሰፕት እና ዋይ ኢንተርሰፕት ፈልጌ ግራፉን ሰራ። ከግራፉ ላይ ኮኦርዲኔቶቹን አወጣው ማለት ነው። የሚቆራረጡበትን ኮኦርዲኔት ኤክስ እና ዋይ አወጣ። ከዛ በኋላ ኦብጀክቲቭ ፈንክሽኑ ላይ ነው ሰብስቲቲዩት ያደረግኩት። ትልቅ የመጣው ማክሲመም፣ ትንሽ የመጣው ደግሞ ሚኒመም ይሆናል ብዬ ጨረስኩት ማለት ነው። ቀላል ስቴፕ ነው። ሌላው ሁለተኛ ኮንሲደር አን አይስክሬም ማኒፋክቸሪንግ ካምፓኒ ዛት ፕሮዲውስ ኦንሊ ቱ ታይፕስ ኦፍ አይስክሬም ኤ ኤንድ ቢ ቦዝ አይስክሬም ሪኳየር ሚልክ ኤንድ ምን ይላል ክሬም ኦንሊ ቱ ማኒፋክቸር ኢች ዩኒት ኦፍ ኤ ኤንድ ቢ ዘ ፎሎዊንግ ኳንቲቲ አር ሪኳየርድ ኢች ዩኒት ኦፍ
A require 1 unit of milk and 3 unit of cream. Each unit of B require 1 unit of milk and 2 unit of cream. The company kitchen has a total of 5 unit of milk and 12 unit of cream. On each sale, the company make a profit of $6 per unit A sold and $5 per unit of B sold. Now, the company wishes to maximize its profit. Matraf no minotu. How many unit of A and B should it produce respectively? Ila. Ahunu maximum point ne tayega. Ngiri tamasasa step no. Kala nyoga mehdo ya ataya kochuna chum mila yutenji. Ngiri objective function na atalam. Wano inequality unum na atalam. Ka problem ulay anestan madam. Selezi. Ahun late level ziga. Let x amalet mendinno number of unit of ice cream a produce yemiyaregaw ya ice cream be x represent largaw ziga limtanna number of unit of ice cream, A produce malen. Ice cream, A produced. A malen. Produced. Y malet demo. Number of unit of ice cream. Thomas Asaino. Man produce yadarago. B produced yadarago. Then, Siganas comes. በጣም ጥሩ እስኪ እዚህ ጋር አሁን ከላይ ጀምረን እንግዲህ ጥያቄው የተሰጠንን given በትክክል ያነበብን እንመጣለን ማለት ነው to manufacture each unit of a and b the following quantity are required ይላል each unit of a ማለት ነው require 1 unit of milk እሺ ሚልኩን ተመልከቱት አሁን እዚህ ጋር 1 unit of milk ለa ማለት ነው ከb ደግሞ to አሁንም 1 unit ነው ቢም የሚፈልገው 1 ዩኒት ነው ስለዚህ ሚልኩ ማለት ነው ምን ታረጋላችሁ x ሲደመር y ሚልኩ ማለት ነው 1 unit of milk ሚልኩ ስንት ነው the company kitchen has total of 5 unit of milk ይላኛል ቢበዛ 5 ነው የሚፈልገው ማለት ነው አሁን ሚልኩ ነው የጻፍኩት ሁለተኛው ደግሞ አይስክሬም b ያሁን የሁለቱም ማለት ነው መጀመሪያው ላይ 3 unit of cream 3 unit of cream ማለት 3x plus ከሁለተኛው ላይ ደግሞ 2 unit of ice cream 2y less than or equal to ስንት ነው የሚሆነው 12 ማለት ነው ይሄው 12 እዚህ ጋር 12 ይሄንን በትክክል እናወጣለን ከዚ ይቺ ሁለት ናት እንግዲህ ሁለት መስመር ሁለት ኢንኢኳሊቲ ናቸው እንግዲህ ያሉት ሁለት ኢንኢኳሊቲ ብቻ ነው ያለው ማለት ነው x ሲደመር y less than 5 ሚልኩ ማለት ነው ከዛ አይስክሬሙ ደግሞ 3x plus 2y less than 12 ነው ምናልባት እዚህ ጋር የሚቀረኝ x greater than or equal to 0 እና y greater than or equal to 0 ማለት ነው ይሄንን ጊቨን በትክክል ማውጣት ነው የመጀመሪያው ስራችን ሁለተኛው ስራችን እዚሁ ላይ ሲምፕሊፋይ ማድረግ ነው ያን ከማድረግ በፊት ግን ኦብጀክቲቭ ፈንክሽኑን ማውጣት አለብኝ ዜድን ለማግኘት ከታች ወረዱ እዛው ልቀጥል ኢች ኦን ኢች ሴል ዘ ካምፓኒ ሜክ አ ፕሮፊት ኦፍ ብር 6 ፐር ዩኒት ኦፍ ኤ ይማለት 6x ሲደመር 5 for y ማለት ለb ማለት ነው 5y ይሄ ኦብጀክቲቭ ፈንክሽናችን ነው ኦብጀክቲቭ ፈንክሽናችን ነው በጣም ጥሩ ይሄን ካደረግን በኋላ ይሄን ሲምፕሊፋይ ማድረግ እንችላለን ሲምፕሊፋይ ማለት y less than minus x plus 5 ማድረግ ይቻላል እዚህ ጋር ሁለተኛው ላይ ደግሞ y አሁንም less than minus 3 over 2x minus 3 over 2x plus 6 ታደርጋላችሁ ከዛው ጭግን x greater than or equal to 0
y greater than or equal to 0 እንዳለ ነው ይሄ ሲምፕሊፋይ ማድረግ ነው ከዛ ምንድነው መታደጉ draw lines ነው ላይኑን draw ማድረግ ነው draw the line or the graph draw the lines or graph ላይኑን ወይም ግራፉን draw ማድረግ ነው ላይኑን draw ለማድረግ ደግሞ equation ያስፈልገኛል ይሄ ማለት y is equal to minus x plus 5 እና y is equal to minus 3 over 2x plus 6 plus 6 y is equal to 0 እና x is equal to 0 እነዚህ ላይኖች ናቸው የሚያስፈልጉት ከላይ ያለውን በትክክል እንግዲህ ጥያቄዎቹን በትክክል አንብባችሁ እዚህ ላይ ከደረሰላችሁ ቀላል ነው ብዙ ተማሪዎችን አስቸገረን ሲሉ የምሰማው ይችን የመጀመሪያዋን ኢንኢኳሊቲዋን ማውጣት ነው ፕሮብለሙን ወደ ማቴማቲካል ኢንኢኳሊቲ መቀየሯ ላይ ብቻ ነው ከዛ በኋላ ያን ከላይ የነበረውን ስቴፕ መድገም ስለሆነ ቀላል ነው የሚሆነው ይችን ብቻ የመጀመሪያዋን ብቻ ስቴፕ ላይ በጣም ተጠንቅቃችሁ ከሰራችሁት ቀላል ነው ከዛ ውጪ አሁን ቀደም ሲል የሰራሁትን አይነት ነው በቃ የምደግመው እዚህ ጥያቄ ላይ ማለት ነው ግን መጀመሪያ ላይ ማውጣቱ ካልከበደ ማለት ነው ናው አሁን ምንድነው እናደርገው x intercept እና y intercept ለሁለቱ ላውጣ ማለትም y is equal to minus x plus minus x plus 5 እና ለዚህ ለx 0 ሲሰጥ y 5 ይሆናል እንደዚሁም ለy 0 ሲሰጥ ደግሞ x ስንት ይመጣል አሁንም 5 ነው የሚሆነው ሁለተኛው ደግሞ y is equal to 3 over 2x 3 over 2x plus 6 ነው የሚለው ለx 0 ስንሰጥ y 6 ነው የሚመጣው ይሄ y intercept ማለት ነው ለy 0 ስንሰጥ ደግሞ 4 ይመጣል እነዚህ ናቸው x intercept እና y intercept የሁለቱ ከዛ ውጪ ግን x is equal to 0 እና y is equal to 0 ላይኑ ላይ የሚደረጉ ናቸው የሚደረጉ ናቸው ዝጋድ ከፈለግንም ደርበን እናስቀምጣለን አሁን ግራፉን በቀጥታ መስራት እንችላለን እንግዲህ ከፍተኛው ቁጥር እዚህ ኢንተርሰፕቱ ላይ እንደምናየው እስከ 6 ድረስ ነው ስለዚህ y ዋጋ እስከ 6 ዝጋ 1 2 እስከ 6 ድረስ መጻፍ እችላለሁ 3 4 5 እና መጨረሻ 6 የኤክስም እስከ 5 ነው 1 2 3 4 እና 5 ይሄ ኤክስ አክሲስ ነው ይሄ ዋይ ነው ኤክስ ኢኳል ቱ 0 የሚለውን እዚህ ጋር ልደርበው በሰማያዊ በደንብ ልብ እንድትሉት ኤክስ ኢኳል ቱ 0 ማለት ይሄ ነው ይሄኛው ደግሞ ዋይ ኢኳል ቱ 0 ነው የበሰማያዊ የጻፍኩት y is equal to 0 ነው የኛው ደግሞ x is equal to 0 ነው ከላይ ኢንኢኳሊቲው ላይ እንዳያችሁት ከላይ ኢንኢኳሊቲው ላይ እንዳያችሁት x ምንድን ነበር greater than or equal to ነው አይደል የሚለው x greater than or equal to ማለት እንደዚህ ነው ላይናችን ማለት ነው first quadrant ነው x ይሄው እንደዚሁም y greater than or equal to 0 ነው እንደዚሁ ታደርጋላችሁ y greater than or equal to 0 ይሄም በደንብ አስረዝሙት ሁሉንም አይነት እዚህ ጋር ያ እስከዚህ ድረስ በደንብ መሄድ ማለት ነው y greater than 0 x እና y ነው አሁን የሰራሁት ከዛ እነዚህን ሁለት 05 ማለት እዚህ ድረስ ነው 50 ማለት ይሄ ነው ስለዚህ ሁለቱም መስመር ላገናኛቸው ይሄኛው y is equal to minus x plus 5 ነው ሁለተኛው ደግሞ 06 ይላል ይሄው እዚህ ጋር 06 ማለት እዚህ ነው ከዛ 4 4 ማለት ይሄ ነው ከዚህ መጣችሁ ሶሪ በትክክል ለማገናኘት ስድስት ማለት ስድስት እና አራትን ማገናኘት ማለት ነው
ስድስትን አራትን አገናኛለሁ ይሄው እንደዚህ y is equal to minus 3 over 2x plus 6 ማለት ነው ጥሩ አሁን ሁለት አይነት ቀለም ልጠቀም አንደኛው ሁለቱም ሌዛ ሌዛ ናቸው እነዚህ ኢንኢኳሊቲያቸው ካላይ ሳወጣ ሌዛ ሌዛ ናቸው ሌዛን ማለት ወዲት ይጠቁራል ማለት ነው ወደዚህ የዚህኛው መስመር እንደዚህ ይሆናል ይሄው ይሄ እንደዚህ ይያለ አይደለም ይከተለው እንደዚህ ይያለ ይከተላል የመጨረሻው አንድ ሼድ ነው የሚቀረኝ እሱም የዚህ ማለት ነው ስለዚህ የዚህን እዚህ ላይ ስደግሞ መጨረሻ የሚፈለገው ፊዚብል ሪጅን ይሄ ይሆናል ማለት ነው ፊዚብል ሪጅን ይሄው እስከዚህ ድረስ ተመጣጣላችሁ ከዛ ይሄን ወደ ታች እስከ አራት ድረስ ትገጥማላችሁ ማለት ነው አስፈላጊው ይሄ ነው ከዚህ በኋላ ኮኦርዲኔቱን ነው የምናወጣው ኮኦርዲኔቱን እናወጣለን ኮኦርዲኔቱ አንደኛው ኮኦርዲኔት እዚህ ጋናት ሁለቱ ላይ ነው የተቋረጠበት ሌላኛው እዚህ ቦታ ነው ሶስተኛው እዚህ ነው አራት እዚህ ጋታች አራት ላይ ነው ሁሉንም ኮኦርዲኔቶች እዚህ ጋር አውጣቸው የመጀመሪያው ኮኦርዲኔት 00 ነው 00 ሁለተኛው ኮኦርዲኔት 05 ነው ሶስተኛው ኮኦርዲኔት ደግሞ 40 ነው 40 ሲሆን አምስተኛው ኮኦርዲኔት ይችኛዋ ማለት ነው ሁለቱን እኩል ይሆናል ብለን መሄድ ነው ሁለቱን እኩል ይሆናሉ ብለን ሄደን እናገኛቸው ስንት ይመጣሉ 2 እና 3 ነው የሚመጡላቸው 2 x ዋጋ 3 ማለት ነው እነዚህ ኮኦርዲኔቶች እነዚህን ያገኘዋቸውን ኮኦርዲኔት እዚህ በቦክስ ውስጥ ያስቀመጥኳቸው ኦብጀክቲቭ ፈንክሽኑ ላይ ሰብስቲቲዩት ማድረግ ነው ኦብጀክቲቭ ፈንክሽኑ ምንድነው የሚለው z is equal to ኦብጀክቲቭ ፈንክሽኑ ከላይ ማለት ነው 6x plus 5y ማለት ነው እዚህ ቦታ ላይ ሰብስቲቲዩት አድርገን ትልቅና ትንሹን ማውጣት ማለት ነው አሁን ፊዚብል ሪጅኑን አግኝተናል ኮኦርዲኔቶቹን አግኝተናል ወይም ፊዚብል ፖይንት ብለን የምንጠራቸውን አግኝተናል ከላይ ተርሙ ላይ እየተነጋገርናቸው ማለት ነው አሁን የሚቀረኝ ፊዚብል ሶሉሽን እና ኦፕቲማል ሶሉሽን ብቻ ነው ፊዚብል ሶሉሽን አሁን ልሰራው ነው የz እያደረገው ምሰራው ፊዚብል ሶሉሽን ነው 00 00 ብትተኩ ለx እና ለy ይሄ ከላይ ያለው 0 ነው የሚመጣ እዚህ ጋር ደግሞ 05 ብትተኩ 05 ብንተካ 25 ነው የሚመጣ ሌላ ይሄ ግልጽ ነው 0xm ym ላይ መደመር ማለት ነው ከላይ ወይም እሺ ይሄኛውን በቀጥታ ሁሉም ላይ እየተካው ልስራላችሁ 05 ማለት 6 ሲባዛ በ0 ሲደመር 5 ሲባዛ በ5 ማለት ነው ስንት ይመጣል 25 ሁለተኛው ደግሞ ሌላው ሶስተኛ ፖይንት 40 ማለት ነው 40 ማለት 40 እኩል ነው 6 ሲባዛ በ4 ሲደመር 5 ሲባዛ በ0 ማለት ነው ውጤቱ ስንት ነው ይሄ 4 ነው ውጤቱ 24 ይመጣል የመጨረሻ z 23 ላይ ኦብጀክቲቭ ፈንክሽን ወይም ፕሮፊት ፈንክሽን ይባላል 2 ሲባዛ በ6 2 ሲባዛ በ6 ሲደመር 5 ሲባዛ በ3 5 በ3 15 ነው 2 በ6 12 ውጤቱ ስንት ይመጣል 27 27 ስለዚህ ይሄኛው ፊዚብል ሶሉሽን ነው ኦብጀክቲቭ ፈንክሽን ፊዚብል ሶሉሽን ፊዚብል ፖይንት ፊዚብል ሪጅን እነዚህን አግኝተናል የመጨረሻ የሚቀረው ምንድነው ኦፕቲማል ሶሉሽን የሚፈለገው መልስ ማለት ነው ወይም የተጠየቃችሁ ጥያቄ የመጨረሻው መልሱ ማክሲማይዝ ነው የሚለው ማክሲማይዝ ፕሮፊት ነው ስለዚህ ፕሮፊቱን ማክሲማይዝ ለማድረግ ከዚህ ውስጥ ትልቁ ማን ነው ትልቁን ኮኦርዲኔት መውሰድ ነው
the maximum profit at 239. ስለዚህ እዚጋ the max profit, the max profit profitu ምን ላይ ነው ያለው? 239 ነው 27 የመጣላችሁ ላይ ማለት ነው at 23 that means ምን ማለት ነው ምን ማለት ነው ለሚለው 2 unit produce የሚሆነው 2 unit of product from a product from a 2 unit of product from a and 3 unit of product from b ማለት from b 2 unit of product from a and 3 unit of product from b ወይም እዚች ጋር ልጻፍላችሁ 3 unit of product from product 2 unit of product from b ማለት ነው ከb product 3 unit ከa product 2 unit ያህል ያስፈልጋል እንግዲህ ማክሲመም ፕሮፊት ሚኒመሙ ያው 0 ነው ምንም አለመስራት ምንም አለማድረግ 0 ነው ትርፍ የለም ማለት ነው የዛሬው ቪዲዮ ይሄንን ይመስል ነበር ስለተከታተላችሁ አመሰግናለሁ ቪዲዮውን ላይክ ሼር እና ሰብስክራይብ ማድረግ እንዳትረሱ ሐሳብ አስተያየት ካላችሁ ጻፉልኝ በሚቀጥለው በሌላ አዲስ ርዕስ እንገናኛለን ለዛሬው አመሰግናለሁ ቻው